سلام ጤና ይስጥልን ክብራን ተመልካቾች ከሃሪ ቴሌቪዥን የለቱን የአማርኛ ቋንቋ ዜናዎች ወደ እናንተ ይዘን ቀርበናል ከዜናዎቹ ጋር ሊንሽ መልስ ነኝ በቅድሚያም ክልላዊ ዜናዎች የቱሪስት መዳረሻ በሆነችው ታሪካዊቷ የሐረር ከተማ በተያዘው ዓመት ብቻ 20 ሆቴሎች ግንባታ የተካሄደላቸው እንዳለ ተገለጸ። የቱሪስቶችን ቆይታ ለማራዘምና ምቹ ለማድረግ የሆቴል አቅርቦት በሰፊው ሊኖር እንደሚገባ የክልሉ ባህል ቅርስና ቱሪዝም ቢሮ አስታውቋል። በተለይም ደሴ ተጨማሪ አላት። አንድ ሺህ ዓመት በላይ የርሜ ባለጸጋ ከተማ የሆነችው ሐረር በኢትዮጵያ ካሉ ታሪካዊ የቱሪስት መስህቦች በግንባር ቀደምነት ተጠቀሳለች። በመስራቁ አፈርጥ ከሀገሪቱ የተለያዩ አካባቢዎች እንዲሁም ከባህር ማዶ የተለያዩ ጎብኚዎች ከታሪኳ ሊቋደሱ ከፍቅሯ ሊጋሩ ወደ ከተማዋ ይመጣሉ። ከተማዋም እንደ ቱሪስት መዳረሻነቷ እንግዶቿን የሚመጥኑ ደረጃቸውን የጠበቁ ሆቴሎችና መዝናኛ ስፍራዎች ግን በበቂ ሁኔታ ያገኙም። በዚህ ሳቢያ ጎብኚዎች ወደ ከተማዋ ሲመጡ መዝናኛና ማረፊያቸውን ጎረቤት ከተሞችን ተመራጭ ሲያደርጉ እንደሚስተዋል በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክቶሬት ዳይሬክተር አቶ ሳሚ አብዱል ዋሲ ገልጸዋል። ሙዚየሞች ምናምን ከመስተዋወቅ ባሻገር ሆስፒታሊቲ ላይ ዋና ትልቅ ስራ አለብን ማለት ነው። ክልላችን እንደሚታወቀው ሆቴል ደረጃ ላይ ሰፋፊ በቂ ነው ምንል ሆቴል የለንም ክልላችን ላይ ኮምፕሊትሊ የለንም ማለት ነውና ኢቭን ቱሪስቶች እየመጡ ድሬዳዋ ላይ የሚያድሩበት ሁኔታዎች አሉ። ሐረርን መጥተው ይጎበኛሉ፣ ድሬዳዋ ላይ ያድራሉ። ሐረርን ይጎበኛሉ፣ ፍላይት አድርጎ ወደ አዲስ አበባ ይመለሳሉ። ደረጃውን የተበቀ ስታንዳርዱን የተበቀ ሆቴል ባለመኖሩ ምክንያት ክልሉም በሁለገብ ዘርፍ ያለውን ኢኮኖሚያዊ ተጠቃሚነት ከፍ ለማድረግና የቱሪስቶች የቆይታ ጊዜን በማራዘም ከዘርፉ የሚገኘውን ገቢ ለማሳደግ ደረጃቸውን የተበቁ ሆቴሎችና መዝናኛ ስፍራዎች ላይ ትኩረት ሊሰጥ እንደሚገባም ጠቁመዋል። ከክልሉ ኢንቨስትመንት ማዕድንና ኢነርጂ ጽህፈት ቤት ጋርም በጋራ ለመስራት የሚያስችሉ ጅምር ስራዎች መኖራቸውን አቶ ሳሚ ገልጸው ሐረር የምስራቁ ማዕከል በማድረግ ማረፊያቸውን ሐረር አድርገው በዙሪያ ያሉ አካባቢዎችንም ጭምር መጎብኘት እንዲችሉ ባለሀብቶች ያልተነካውን ደረጃቸውን የጠበቁ የሆቴሎችና መዝናኛ ስፍራዎች ግንባታ ላይ ትኩረት ቢያደርጉ ያለውን ችግር ከማቃለል ባለፈ ውጤታማ እንደሚሆኑበት ጥቆማቸውን ሰጥተዋል። መልእክት ማስተላለፍን ፈልገው የሆቴል ኢንዱስትሪ ላይ የቱሪዝም ኢንዱስትሪ ላይ የሚሳተፉ ሆቴሎችን ብናበረታት የሚለው ነገር ነው። ምክንያቱም ትልቅ ክፍተት አለ እንደ ክልላችን ደረጃ ላይ የሚለው ነው። ሌላው ደግሞ ባለሀብቱን ደግሞ ሐረሪ ክልል ላይ መጥቶ የሆቴል ላይ ኢንቨስት ቢያደርግ ተጠቃሚ የሚሆኑባቸው ብዙ እድሎች አሉ። ገና አልተነካም። ሐረሪ ክልል ምንም በቱሪዝም ደረጃ ላይ ምንም አልተነካም እና ኢቨን ሐረር ላይ ሆኖ ባቢሌ መጎብኘት ይቻላል። ሙሉ ምስራቅ ሐረርጌ መቆጣጠር የሚችልበት ሁኔታዎች ነው ያሉት እና ሐረር ላይ መቀመጫዎቻቸውን አድርገው የሆቴል ኢንዱስትሪ ውስጥ ቢገቡ በጣም ሰክሰስፉል የሚሆኑበት ነው ያለው። ክልሉ የሚስተዋለውን ደረጃቸውን የጠበቁ ሆቴሎችና መዝናኛ ስፍራዎች እጥረትን በመገንዘብ በዘንድሮ ዓመት 18 አዳዲስና 2 ማስፋፊያ እየተደረገላቸው የሚገኙ ደረጃቸውን የጠበቁ ሆቴሎች ግንባታ እየተከናወነ እንደሚገኝ የገለጹት ደግሞ በሐረር ክልል ኢንቨስትመንት ማዕድንና ኢነርጂ ጽህፈት ቤት የኢንቨስትመንት ዘርፍ የክትትልና ድጋፍ ቁጥጥር ባለሙያ የሆኑት አቶ ተስቲ አብዱረህማን የተወሰኑትም በመጣናቀቅ ላይ መሆናቸውን ተናግረዋል። አሁን በዘንድሮ ራሱ ወደ 20 የሚሆኑ ግንባታዎች አሉ። በሆቴል ዘርፍ ብቻ ስታንዳርዳቸውን የጠበቁ ባለኮከብ ሆቴሎች ማለት ነው። አሁን የተወሰኑት በማለቅ ደረጃ ላይ ደርሰዋል። ግንባታቸው በፍጥነት እየተከናወኑ ያሉ አሉ። ማስፋፊያ ሁሉ ከአንድ ቢሊየን ብር በላይ ያስመዘገበ አዲስ ማስፋፊያ የጠየቀ ሁሉ አለ እና አሁን ሁለት ማስፋፊያዎች ናቸው። 18ቱ ግንባታ ላይ ያሉ አሉ። እነሱ አሁን በተወሰነ መልኩ ግንባታቸውን በተፈለገ እንትን እንዳያፋጥኑ የተለያየ ችግሮች ማነቆች አሉባቸው። ያንን ያው በሲሚንቶ በብረት በተለያዩ እንትኖች እኛ በቻልነው አቅም ድጋፋችን ድጋፍ ያረጋግንላቸው ነው። ያው ከሀገር ውጭ የሚገኝ ማቴሪያሎች ስላሉ ያ ከፌደራል መንግስት ጋራም ያው የተለያየ እንትኖች ደብዳቤ እየተጻጻፍን በኦንላይን ሲስተምም ድጋፍ እየተደረገላቸው ይገኛሉ። በቱሪዝም ዘርፍ ተመራጭ የሆነችው ከተማዋን ለመዝናናትም ተመራጭ ለማድረግ በቀጣይ በሆቴልና መዝናኛ ዘርፉ በትኩረት እንደሚሰሩ ጠቁመው በዘርፉ ለሚሰማሩ ባለሀብቶችም ቅድሚያ እንደሚሰጥ ገልጸዋል። አገራችን በታሪክ በሃይማኖትም በሁሉም ነገር የምትታወቅ ከተማ ናት። ያው የሆቴል እጥረት ለመቅረፍም ያው የተለያየ ድጋፎች እያደረግን ነው። የሆቴል የቱሪዝም መዳረሻ እንድትሆን የተለያየ የተዋበች ከተማ እንድትሆንም ክልሉ እየሰራ ስለሆነ በሆቴል ቱሪዝም ዘርፍ
በስፋት እንድትሰማሩ ጥሪያችንን እናቀርባለን። ከቱሪዝም ዘርፍ ጋር የተጀመሩ ጅምሬ ጋር አስራዎች እቅድን ከማናበብ ጀምሮ የተጠናከረ ስራ በቀጣይ እንደሚሰራም ገልጸዋል። የሆቴሎች የግንባታ ሂደቶችን ለማፋጠም ለሚያጋጥሙ የግንባታ አቃዎች ጥረትን ለመቅረፍ የድጋፍና ክትትል ስራ እያደረጉ መሆኑን አቶ ተስቲ ገልጸው በቀጣይም ግንባታዎች ሲጠናቀቁ በተወሰነ መልኩ ችግሩን ይቀርፋሉ ተብሎ እንደሚታመን ገልጸዋል። ሴቶችን በኢኮኖሚ በማህበራዊና በፖለቲካ ዘርፍ ያላቸው ተቃሚነት ከማረጋገጥ አኳያ ዘርፈ ብዙ ተግባራት ማከናወኑን የሪክ ክርስቶስ ጣናትና ወጣቶች ጉዳይ ቢሮ ገለጸ። ሴቶች በኢኮኖሚ በማህበራዊና በፖለቲካ ዘርፍ ያላቸውን ሁለንተናዊ ተሳትፎ ከማረጋገጥ አኳያ አብርታሽ ተግባራትን መከናወኑን በክልሉ ሴቶች ጣናትና ወጣቶች ቢሮ ሴቶች ግንዛቤ ተሳትፎ ማስፋፊያ ዳይሬክተር የሆኑት ወይዘሮ ነባት በክሪ ገልጿል። ፍቃዱ በላይ ዝርዝር አለው። ለአንድ ሀገር ኢኮኖሚያዊ ማህበራዊና ፖለቲካዊ እድገት የሴቶች ሁለንተናዊ ተሳትፎ ዋነኛው ተግባር ነው። በመሆኑም ሴቶች በኢኮኖሚው በማህበራዊና በፖለቲካው ዘርፍ ያላቸውን ንቁ ተሳትፎ የማረጋገጥና አቅማቸውን የማጎልበት ስራ ከመቼውም ጊዜ በላይ ትኩረት የሚሰጠው ጉዳይ ነው። በክልሉ ሴቶች ህጻናትና ወጣቶች ቢሮ የሴቶች ግንዛቤና ተሳትፎ ማስፋፊያ ዳይሬክተር የሆኑት ወይዘሮ ነባት በክሪ እንደገለጹት በክልሉ በኢኮኖሚው በማህበራዊና በፖለቲካው ዘርፍ የሴቶችን ተጠቃሚነት ከማረጋገጥ አኳያ ዘርፈ ብዙ ተግባራት ሲከናወኑ መቆየታቸው ገልጸዋል። ሴቶችን በተለያዩ የሙያ ማህበራት በማደራጀት የሴቶችን አቅም የማጎልበት ሲሰራ መቆየቱንም አክለው ገልጸዋል። ያው ሴቶችን ተጠቃሚ ከማድረግ አኳያ ቢሮ እንደ ቢሮም የቢሮአችንም ራዕይ ነው። ያ ምንድነው? ሴቶችን በኢኮኖሚም በማህበራዊም በፖለቲካዊም በሶስቱም ዘርፍ ተሳታፊና ተጠቃሚነታቸውን ማረጋገጥ ነው። ይህንን ስንል እንግዲህ በተለያዩ ዘርፎች የሚሰሩ ስራዎች አሉ ማለት ነው። ያ ምንድነው? አንደኛው ያው በኢኮኖሚ ተጠቃሚ የማድረጉን ትልቁን ድርሻ ወስዶ ያንን በእንቅስቃሴ ላይ ስንገኝ ቆይተናል ማለት ነው። በህብረት ስራ ሴቶች በህብረት ስራ ማህበራት ተደራጅተው በኢኮኖሚ ራሳቸውን እንዲያሻሽሉ ትልቁን አዌርነስ የመፍጠሩ ነገር እንቅስቃሴው እናደርጋለን እኛ። ከዛ በኋላ ከህብረት ስራ ኤጀንሲ ጋር አንድ ላይ በመሆን የሚደራጁበትን ሁኔታዎች ሴቶች ብቻቸውን ከፈለጉም ከወንዶች ጋር አንድ ላይ ከፈለጉም በህብረት ስራ እንዲደራጁና ስራቸውን አጠናክረው እንዲሰሩ የምናደርግበት ሁኔታዎች አለ ማለት ነው። በየወረዳው ሴቶችን በልማት ቡድን በማደራጀትና የተለያዩ ስልጠናዎችን በመስጠት ተሳትፏቸውን የማረጋገጥ ስራ መከናወን የገለጹት ዳይሬክተሯ አስፈላጊውን የገንዘብ ድጋፍ በማድረግ ወደ ስራ የማሰማራት ስራ ተከናውኗልም ብለዋል። በበጀት ዓመቱ ከቤዛ ፕሮስፔሪቲ ፕሮጀክት ጋር በጋራ በመሆን 1500 በላይ ለሚሆኑ ሴቶች የብድር አገልግሎት ተጠቃሚ እንዲሆኑ የማስቻል ስራ መከናወኑንም አብራርተዋል። ሌላው በሴቶች በልማት ቡድን ተደራጅተው ደግሞ የራሳቸውን እንቅስቃሴ እንዲያደርጉ ብዙም እኛ አዌርነስ የምንፈጥርበት ሁኔታዎች አለ ማለት ነው። ይሄ ልማት ቡድን በየወረዳው በአንድ መንደር ላይ ቅርብ የሆኑ ሴቶች አንድ ላይ እነዚህ ህብረት ፈጥረው ተጠሪ አካልም ይኖራቸዋል። የሴቶች ተጠሪም ይኖራል፣ የፍትህ ተጠሪ፣ የጤና ተጠሪ እንዲሁም የግብርና ተጠሪ አንድ ላይ ሆነው አንድ ቤተሰብ ላይ የሆነ አንድ ችግር የሚፈጠር ከሆነ ለምሳሌ አንድ ሴት ጥቃት ደርሶባት ከሆነ ወይ ደግሞ ልጇ ወደ ትምህርት ቤት የማይሄድ ከሆነ ያቺ ተጠሪ የሆነች እናት ይሄንን ችግር እስከኛ ድረስ በመምጣት የምትፈታባቸው ሁኔታዎች ይኖራል ማለት ነው። ሌላው የብድር ማመቻቸት ሁኔታዎች ነው። በኢኮኖሚ ተጠቃሚ ስናደርግ እንግዲህ የተለያዩ ሴቶችን ግንዛቤ በመስጠት ወደ ብድር እንዲሰማሩ የምናደርግበት ሁኔታዎችም አለ። ከዚህ ጎን ለጎን ደግሞ የቁጠባ ባህላቸውም እንዲያሳድጉ ብዙ አዌርነስ የሚፈጥሩበት ሁኔታዎችም አለ ማለት ነው። ብድር ተጠቃሚ ከማድረግ አኳያ ሴቶችን ተሳታፊና ተጠቃሚ እንዲሆኑ ሰፊ ስራዎችን የሰራንበት ሁኔታዎችም አለ በዚህ 2015 ማለት ነው። ወደ 1500 የሚሆኑ ሴቶችን የብድር ተጠቃሚ እንዲሆኑ ከቤዛ ፕሮስፔሪቲ ፕሮጀክት ጋር ተፈራርመን እየሰራን መሆኑን መግለጽ እወዳለሁ ማለት ነው።
قول المرداش لتوتاتو كسدس متو حيا بلاي الهونو ستوش بكب ترباتا بوت هيلسن انا بيتلا يومي وزر في سلطانا ما ستاتون غلص او سلطانا كوسدوت هلوت متو سلاسة سدستو ينك دقد تزغاج طولاتش ودسرا مقباتاتشون مغلصوال بكتا يم ستوش بلماتو زر في اللاتشون هلان تنايو تساتفو يمار رقا قد سرا وتتانا كرو اندامي كتلم تانا كروال ولتشي اسرا مست ودا سدس متو حيا اميونو ستوشن سلطانا لمستات شلانان بتلا يوم مدركوش በተለያዩ ወረዳዎች የተውጣጡ 620 የሚሆኑ ሴቶችን ስልጠና በቢዝነስ ስኪል ትሬኒንግ እንሰጣቸዋለን። ከዛም በተጨማሪ የስነ ተዋልዶ ትምህርትም የኤችአይቪም አከለን አንድ ላይ ስለ ጥቃትም አንድ ላይ አከለን ግንዛቤ የሚሰጥባቸው ሁኔታዎች ለማለት ነው። በሰፊው የሶስት ቀን ስልጠና ይኖረናል። እንግዲህ ያንን ካደረግን በኋላ ከቤዛ ፕሮስፔሪቲ ጋር አንድ ላይ በመሆን ይሄንን ስራዎች ያከናውን እንገኛው። እነዚህ ስልጠናዎች ከተሰጣቸው በኋላ ከነዚህ ውስጥ ደግሞ ወደ 236 የሚሆኑ ሴቶች ቢዝነስ ስኪል ቢዝነስ ፕላን ተሰርቶላቸው በምን አይነት ንግድ መሰማራት ይፈልጋሉ የሚለውን የስራ እቅድ ይወጣላቸው ናቸው ማለት ነው። እነዚህ ያገኙ ወደ 34 የሚሆኑ ሴቶች ብድሩን ለማግኘት ይችላል ማለት ነው። በእያንዳንዳቸው ከ50 ሺህ ብር በላይ ብድር ያገኙበት ሁኔታዎች አለ። እስከ ቦታቸው ድረስ በመሄድ ምን ያህል ተጠቃሚ ሆነዋል የሚለው ነገር ያየንበት ሁኔታዎች አለ ማለት ነው። ያው ሲወስዱ ወደ መጀመሪያቸው ስለሆነ አብዛኞቻቸው በጥሩ ሁኔታዎች ነው የሚገኙት። የተሰማሩበትም ስራ በተለያየ ስራዎች ነው የተሰማሩት። በከብት ድለባም፣ በእንቁላል፣ በዶሮ እርባታም በተሰማሩ አሉ። እንደዛው በሎዝ በመፈልፈልም በካፌ ስራዎችም የተሰማሩ ሴቶች አሉ ማለት ነው። ከስራ የተጋረ በተያያዘ ብድር ወስደው ተመላሽ የማያደርጉ አካላት እንዳሉ የጠቆሙት ዳይሬክተሯ መሰል ችግሮችን ለመቅረፍ በሚከናወኑ ተግባራት የወረዳ አመራሮችና ባለድርሻ አካላት የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። ብድር ከወሰዱ በኋላ የፎይታ ጊዜም አለ። ከዛ በኋላ ደግሞ ብድሩን በየወሩ የሚያስገቡበት ሁኔታዎችም አለ። በዛው ልክ ደግሞ ምንም ያላስገቡ ሴቶችም አለ። እና በጣም ቻሌንጅ እያደረገ ነው የሚገኘውና ምክንያቱም እንደነው ያው እኛም ተፈራርመን የምንሰራው ከፕሮጀክቶች ጋር ነው። ፕሮጀክቶች ደግሞ የሆነ ፕሮግረስ ደስ የሚል ፕሮግረስ ወይ ደግሞ ብሩን ወስደው መመለስ ሲጀምሩ በኮንፊደንስ ሌላውን ብር የመልቀቁ ሁኔታዎች ስለሚፈጠር አሁን ላይ ግን መጀመሪያ ዙር የወሰዱት ብዙም እየመለሱ አይደለምና ያ ቻሌንጅ ሆኖብናል። እዚህ ላይ የወረዳ አስተዳዳሪዎችም ሴቶችም ያው ግንዛቤያቸው በሰፊ ሆኖ ብድር መመለስ ላይ እገዛ እንዲያግዙን ጠይቃለሁ። ክብራን ተመልካቾች ከሃሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች እናልፋለን። በበጋና ክረምት የጦቶች በጋ ፍቃድ አገልግሎት ከ17 ቢሊዮን 644 ሚሊዮን 156 ሺህ ብር በላይ ግምት ያላቸው ስራዎች ማከናወናቸውን ሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በሌላ ዜና በስራ ገበያ መረጃ ስርዓት አማካኝነት ባለፉት 3 ወራት ከ53 ሺህ በላይ ለሚሆኑ ዜጎች የውጭ ሀገር የስራ ስምሪት እድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። እኝንና መሰል ሀገር አቀፍ ዘገባዎችን ባርክ ጠንከር እንደሚከተል ያቀርባቸዋል። በበጋና ክረምት የወጣቶች የበጎ ፍቃድ አገልግሎት ከ17 ቢሊዮን 644 ሚሊዮን 156 ሺህ ብር በላይ ግምት ያላቸው ስራዎች መከናወናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በጎነት ለኢትዮጵያ ከፍታ በሚል መሪ ሐሳብ የአረንጓዴ አሻራ፣ የአቅመ ደካሞች ቤት ግንባታ፣ ደም ልገሳ፣ የመንገድ ትራፊክ ደህንነት ጨምሮ በ17 የስምሪት አይነቶች የወጣቶች የበጎ ፍቃድ አገልግሎት ተካሂዷል። በሚኒስቴሩ የህዝብ ግንኙነት ኮሙኒኬሽን ቡድን መሪ መላኩ ባዩ እንዳሉት በአገልግሎቱ 24 ሚሊዮን 664225 ወጣቶች ተሳትፈዋል። በዚህም 56 ሚሊዮን 823452 ወገኖች ተጠቃሚ ሆነዋል ብሏል። ወጣቶቹ የበጎ ፍቃድ አገልግሎት በመንግስትና በህብረተሰቡ ያልተሸፈኑ ስራዎችን አገልግሎቶች መድረስ ስለመቻሉም አመላክቷል።
በስራ ገበያ መረጃ ስርዓት አማካኝነት ባለፉት 3 ወራት ከ53000 በላይ ለሚሆኑ ዜጎች የውጭ ሀገር የሥራ ስምሪት ዕድል መፈጠሩን የሥራና ክህሎት ሚኒስቴር አስታወቀ። የሥራና ክህሎት ሚኒስቴር ሙፈሪያት ካሚል እንደተናገሩት የውጭ ሀገር የሥራ ስምሪት በቴክኖሎጂ በመታገዝ ውጤታማ ለማድረግ እየተሰራ መሆኑን ተናግሯል። በ2015 በጀት ዓመት በአጠቃላይ 105000 ዜጎች በሕጋዊ መንገድ ወደ ውጭ ለሥራ መሰማራታቸውን ተቆመው ይህው ሥራ ተጠናክሮ እንደሚቀጥል አብራርቷል። በሌላ በኩል በሥራ ፈጠራ ሐሳብ ውድድር አሸናፊ ለሚሆኑ ዜጎች ከልማት ባንክ ጋር በመተባበር ስልጣናና የመሳሪያ ቦታ ድጋፍ አግኝተው ወደ ሥራ የሚሰሩበት ዝግጅት በመድረግ ላይ መሆኑን ያነሱት በተጠናቀቀው በጀት ዓመት በአጠቃላይ በጥቃቅን አነስተኛ በግብርና አምራች አገልግሎት መሰል መስኮች ለ3.5 ሚሊዮን ዜጎች የሥራ ዕድል መፈጠሩን ጨምረው ገልጸዋል። የስማርት ሜትር ኤሌክትሪክ ቆጣሪ ቅየራ ሥራ ሊጀመር መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። በአገልግሎቱ የኮርፖሬሽኑ ኮሙኒኬሽን ዳይሬክተር አቶ መላኩ ታዬ እንዳስታወቁት ሁለተኛው ዙር የስማርት ሜትር ቅየራ ሥራ ለመጀመር የሚያስችል መረጃዎችን የማጥራት ሥራ እየተከናወነ ይገኛል። እንደ አቶ መላኩ ገለጻ ወደ ሀገር ውስጥ የገቡት 45000 ስማርት ቆጣሪዎች በሁለቱ ከተማ አስተዳደሮችና በተለያዩ ክልሎች ለሚገኙ የከፍተኛ ኃይል ተጠቃሚዎች እንዲያገለግሉ ይደረጋል። ነባር ቆጣሪዎች በስማርት ሜትር ቆጣሪ መቀየራቸው ደንበኞች ከቆጣሪ ንባብ ጋር ተያይዞ የሚያነሷቸው ቅሬታዎችን ለማስቀረት የኃይል ስርቆትን ለመከላከልና የንባብ ስህተት መቅረፍ እንደሚያስችል አቶ መላኩ አስታውቋል። ከፍተኛ ኃይል ተጠቃሚ የሆኑ ደንበኞች ነባር ቆጣሪዎችን በስማርት ሜትር የመቀየር ስራው የሚያስገኘው ጥቅሜታ በመገንዘብ ተቋሙ ለጀመረው ቆጣሪ የመቀየር ስራ አስፈላጊውን ድጋፍ እንዲያደርጉ መልእክት አስተላልፏል። በአሁኑ ወቅት ሁሉም የኦሮሚያ ክልል ከተሞች በከተማ ግብርና ስራ እየተሳተፉ መሆናቸውን የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ርዕሰ መስተዳደሩ ከከተሞች የገጠር ምርት ጠባቂዎች ከመሆን ተላቀው አምራቾች እንዲሆኑ መንግስታቸው ግልጽና በጥናት ላይ ተመሰረተ ግብ እውን ለማድረግ እየሰራ ነው ብሏል። የመንግስት የመጀመሪያው ስትራቴጂ ከተሞችን በቀጥታ ግብርና ስራ ላይ እንዲሰማሩ በማድረግ የምግብ ዋስትናን ለማረጋገጥ በሚሰራው ስራ ያላቸው ሚና ማሳደግ እንደሆነ ገልጸው በሚቀጥሉት አመታት ውስጥ በከተሞች ያለው መሬት ሁሉንም የቴክኖሎጂ አማራጮች ተጠቅሞ በማልማትና ምርታማነትን በማሳደግ የከተማን የገጠር ምርት ጥገኝነት በከፍተኛ ደረጃ ለመቀነስ ትኩረት ሰጥቶ የሚሰራ መሆኑን አመላክቷል። ክብራን ተመልካቾች ከሃይ ቴሌቪዥን ለለቱ የነበሩን ዜናዎች ይህን ይመስሉ ነበር። ከቀሪ መሰናዶች ጋር መልካም ቆይታ ጤና ይስጥልን።